በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ ሰጠን የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የጀመርነው የትምህርታችን ርዕስ የቅዱሳን መላእክት ተራዳኢነት የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 90 ከቁጥር 10 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ሁሉን የያዝ ሁሉንም የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ይቅርታህ ብዙ የሆነ በሚራሩ እጆች ከውድቀታችን ያነሳህን ትንሣኤና ሕይወት የሆንከን ተስፋችንን የቀጠልክልን ጨለማችንን ያበራህልን የድል ንጉሳችን ኢየሱስ ክርስቶስ ሆይ እናመሰግንሃለን። አንተ በማዳን የበረታ፣ አንተ በማዳን የታወቅህ፣ አንተ በማዳን የተመሰገን ከአምላክ ነህና ሰለስቱ ደቂቅን ከእቶን እሳት ውስጥ ዳንኤልን ከአንበሳ አፍ ያዳንክ ጌታ እኛንም ከብዙ ነገር ከምናቀው ከማናውቀው ከምናስተውለው ከማናስተውለው በቅዱሳን መላእክት ስለጋረድከን ስላዳንከን እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ ሁል ጊዜ ስለምትፈልገን ለእኛ የሚሆን የሕይወት ቃል የመጽናናት ቃል ስላለህ እናመሰግንሃለን። ቸር ሰውን የምትወድ ጌታችን ሆይ እንደ ቸርነትህ ይህንንም ትምህርት ስላዘጋጀህልን መዳንን እንወርስ ዘንድ ስለሚያግዙን ስለ ቅዱሳን መላእክትም እናውቅ ዘንድ ደግሞ ይሄም የእኛ ስጦታ ነውና እናስተውለው ዘንድ አንተንም እናመሰግንበት ዘንድ ልቦናችንን ስላነቃቃ አሁንም እናመሰግንሃለን። ጌታ እግዚአብሔር ሆይ እንደ ቸርነትህ በመንገዳችን ፊት ለፊት የሚቆመውን ጠላት መሰናክልና ጋሬጣ ሁሉ ድል ንሳልን። ዙሪያችንን ሁሉ በመላእክት አለቆች ሰይፍ በደምህም ቀጥረህ አቤቱ እንድጠብቀን እንማጸንሃለን። ሁሉንም እትይዝ ጌታ ሆይ ቃልህን ሁልጊዜ እንድንናፍቅ እንድንራበው እንድንጠማው እንድንታዘዘው አቤቱ እንለምንሃለን። ስለ ቸርነትህ ስለ ምሕረትህም ታላቅነት በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረቱ በመካከላችን ትሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የቅዱሳን መላእክት ተራዳኢነት የሚል ነው። በዚህ ዘመን ስለ አጋንንት ብዙ ሲነገር እንሰማለን። ተናጋሪዎቹ ዓለማውያን፣ ተናጋሪዎቹ ሃይማኖት የለሾች አይደሉም። ስለ አጋንንት አብዝተው የሚያወሩት ክርስቲያን ነን የሚሉ ሰዎች፣ አገልጋይ ነን የሚሉ ሰዎች፣ ፈዋሽ ነን የሚሉ ሰዎች ናቸው። በእርግጥ ስለ ሰይጣን በመጽሐፍ ቅዱስ ተጽፏል። ጠቃሚ ስለሆነ ሳይሆን ግብሩን አውቀን እንድንጠነቀቅ ተጽፎልናል። ስለ ሰይጣን ግን እያወራን እንድንኖር አልተጻፈም። በዚህ ዘመን ላይ ስለ ርኩሳን መናፍስት፣ ስለ አጋንንት፣ ስለ መተት የሚወራውን ያህል ስለ ቅዱሳን መላእክት፣ ስለሚራዱን የእግዚአብሔር ሰራዊቶች ደግሞም ስለ እግዚአብሔር ማዳን እየተነገረ አይደለም። ስለዚህ ሳናውቀው ለአጋንንት ምስክሮች እየሆንን ይመስላል። ሳናውቀው እግዚአብሔር በሕይወታችን ውስጥ የሚያደርገውን ማዳን ትተን ጠላት በመንገዳችን ላይ የሚያስቀምጠውን እንቅፋት ተራኪዎች ሆነናል።
በአንዳንድ ስፍራ ላይም አጋንንት ስለ ሰውየው፣ ስለ አስተማሪው፣ ስለ ፈዋሹ እንዲመሰክሩ ቃለ መጠይቅ ይደረግላቸዋል። በአጋንንት ምስክርነት የሚያምን ሕዝብ አለ ወይ? የሐሰት አባት ከተባለ ከሰይጣንስ ምን አይነት እውነት ይወጣል? ሰይጣን እውነትን ቢናገር እንኳ ዓላማው ክፉ ስለሆነ እውነቱ ተቀባይነት የለውም። ጌታችን ኢየሱስ ክርስቶስ ፈሪሳውያን፣ ሰዱቃውያን፣ የካህናት አለቆች፣ መላው አይሁድ የዮሴፍ ልጅ እያሉት፣ ርኩሳን መናፍስት ግን ቅዱሱ የእግዚአብሔር ልጅ ብለው መስክረውለታል። አንድም ቀን ምስክርነታቸውን አልተቀበለም። ገሰጻቸው እንጂ በል ተናገር፣ እኔን አላወቁኝም፣ በል መስክርላቸው አላለም። ክርስቲያንን የሚሉ ሰዎች በአጋንንት ፍርሃት ተይዘዋል። ፍርሃት አምልኮት ነው። ስለዚህ ሳያውቁት እርኩስ መንፈስን እያመለኩ ነው። የሚገስጹትን እያመለኩት ነው። የሚጠሉትን እያመለኩት ነው። እውነቱን ስናየው ሰይጣን የወደቀ መልአክ ነው። ስሙንም ክብሩንም ጥበቡንም የከሰረ ነው። ደግሞም ከመቶ ነገድ አንዱ ነገድ የሰይጣን ነገድ ወይም የሳጥናኤል ነገድ ወድቋል። ስለዚህ ያልወደቁ 99 ነገደ መላእክት አሉ። አንዱ ነገድ ለምን ያስፈራናል? እኛን የሚራዱን 99 ነገደ መላእክት አሉ። የወደቀው ወድቋል። ራሱን የተቀጠቀጠ እባብ ነው። እባብ ራሱን ከተቀጠቀጠ ሕልውናው አጠራጣሪ ነው። የቆሙና የጸኑ ቅዱሳን መላእክት ግን አሉልን። ስለዚህም ስለወደቀው ለማውራት ጊዜ ከመደብን ስለ ጸኑትና ስለሚራዱን መላእክት ለማውራት፣ ለመናገር፣ ለመመስከር ጊዜ ሊኖረን ይገባል። የቅዱሳን መላእክትን ተራዳይነት የምንማረው በክርስትና ጉዟችን ውስጥ መዳናችንን ለመፈጸም በምናደርገው ሩጫ ውስጥ በውጊያዎቻችን ውስጥ ብቸኞች አለመሆናችንን ተረድተን እንድንጸና ነው። እግዚአብሔር በመንፈሱ በሁሉ ቦታ አለ። እርሱ ግን የሥርዓት አምላክ ነውና በቅዱሳን መላእክቱ ይጠብቀናል፣ ይንከባከበናል፣ ይረዳናል፣ ያጽናናናል፣ ጠላቶቻችንን ድል ይነሳልናል። የቅዱሳን መላእክትን ተራዳይነት በተማርንባቸው ሁለቱ ክፍሎች መልአክ የሚለው ቃል ፍቺው ምን እንደሆነ ተነጋግረናል። የመላእክትን ተፈጥሮ በጥቂቱ ለማየት ሞክረናል። መላእክት በብሉይ ኪዳን ምን አይነት ተግባር እንደነበራቸው አሁንም በከፊል ለማየት ሞክረናል። ባለፈው ሳምንት መላእክት በሐዲስ ኪዳን የሚለውን ሁለት ነገሮችን ጠቅሰን ነበረ። ታላቁን የምስራች በማምጣት መጋቤ ሐዲስ የሆነውን ቅዱስ ገብርኤልን አንስተን ነበረ። ቅዱስ ገብርኤል የአምላክን ሰው መሆን ያበሰረ የ5500 ዘመን ጨለማ መገፈፉን ያበሰረ የሲኦል መዘጊያ ቀን የጠላት ራስ መቀጥቀጫው ቀን መቃረቡን ያበሰረ የተዘጋው የገነት ደጅ በክርስቶስ ደም ሊከፈት ጊዜው መቅረቡን ያበሰረ መጋቤ ሐዲስ ቅዱስ ገብርኤል ነው። እንዲህ አይነት ብስራቶችን ለመናገር ጊዜያዊ የሆኑ ደስታ የሚገኝባቸውን ነገሮች ቀድሞ ለማወጅ በምድር ላይ የተመረጡ ሰዎች አሉ። አንዳንድ ታላላቅ ድሎችን መሪዎች ለጋዜጠኞች እንኳ አይለቁም። ራሳቸው ቀርበው ነው የሚያውጁት። ምክንያቱም
ታላቅ ድልን መናገር በራሱ ክብር ነው። ነገረ ድህነትን፣ ነገረ ስጋዌን ለመናገር የመጣው ቅዱስ ገብርኤል የተመረጠ መሆኑን እናስተውላለን። የአምላክን ሰው መሆን ያበሰረው ቅዱስ ገብርኤል እድለኛ መልአክ መሆኑን እንናገራለን። ልብ አድርጉ። የምስራቹ ባይሆን ኖሮ ቅዱስ ገብርኤል ይህንን የምስራች ይዞ አይመጣም ነበረ። በሰው መዳን መላእክት ደስተኞች ናቸው። ምክንያቱም የእግዚአብሔር አገልጋዮች፣ የእግዚአብሔር ፍቅር ተስሎባቸው የሚኖሩ እጅግ አዛኞች ናቸው። እኛ መላእክትን ስናስብ አንዳንድ የማናስተውላቸው ነገሮች አሉ። በስዕሎች ላይ መላእክትን እናይና መላእክት በጣም ምስኪን የሆኑ ጭምት የሆኑ በጣም ትሑታንና ፈሪዎች የሚመስሉን ይሆናል። መላእክት ግን እኛ እንደምናስበው ስዕል ላይ እንደምናያቸው አይደል? በጣም ግርማውያን ናቸው። በጣም ግርማውያን ናቸው። የስምንት ሺህ ዓመት የምስጋና ጸጋን የለበሱ ናቸው። 8000 ዓመት ከተፈጠሩ ጊዜ ጀምሮ በእግዚአብሔር ምስጋና የከበሩ ናቸው። በሁለተኛው ጽንፍ ደግሞ መላእክትን ስናስብ ቁጦች፣ ኃይለኞች፣ ርኅራኄ የሌላቸው ትንሽ ሳት ስንል የሚቀስፉ የሚቆርጡ አድርገን እናስባለን። አዎ እንዲህ አይነት ተልእኮ ከእግዚአብሔር ሲሰጣቸው ያደርጋሉ። ነገር ግን መላእክት አዛኞች ናቸው። እኛ እንኳ አንዳንድ ጊዜ ወደ እግዚአብሔር ቤት በመምጣት አልፎ አልፎ ቃሉን በመስማት አልፎ አልፎ በመዘመር ልባችን ይረጥባል። ልባችን አዛኝ እየሆነ ይመጣል። ልባችን ይቅርባይ እየሆነ ይመጣል። ያለማቋረጥ የሚያመሰግን፣ ያለማቋረጥ የሥላሴን ድምፅ የሚሰሙ፣ ያለማቋረጥ በእግዚአብሔር ፊት የሚቆሙ፣ ያለማቋረጥ በህብረት የሚያመሰግኑ ቅዱሳን መላእክት እንዴት አዛኞች፣ እንዴት እርሩሃን፣ እንዴት ለሰዎች ቅርብ እንደሆኑ መረዳት እንችላለን። አዎ ታላቁ የምስራች በመልአክ በኩል ተነግሯል። በነቢይ በኩልም አልመጣም። ነቢያት በትንቢት ህዝቡን አዘጋጅተዋል። ብስራትን በሚመለከት ግን የመጀመሪያው ወንጌል ሰባኪ ሆኖ የመጣው መልአኩ ቅዱስ ገብርኤል ነው። ቅዱስ ገብርኤል በዚህ የተነሳ የተወደደ መልአክ ነው። የተከበረ መልአክ ነው። ይህንን የምስራች የ5500 ዘመን ሰንሰለት መቆረጡን ለማብሰር የተላከ የተመረጠው ቅዱስ ገብርኤል ነው። የአምላክን ሰው መሆን ለመናገር የተመረጠው መልአክ ቅዱስ ገብርኤል ነው። ይህንን መልአክ በእውነት እናከብረዋለን። ጦርነት መቆሙን ያወጁ፣ የአንደኛ ይሁን የሁለተኛ ዓለም ጦርነት ማብቃቱን ያወጁ በታሪክ ውስጥ ሲታወሱ ይኖሩ ይሆናል። ከዛ ሁሉ በላይ የሰው ዘር ከሲኦል ባርነት የወጣበትን አምላክ ሰው ሆኖ ፍቅሩንና ማዳኑን የገለጠበትን ሐዲስ ኪዳን የተበሰረበትን የጌታ ዓመት የተጀመረበትን ዓመተ ምሕረት የተበሰረበትን ይህንን ለመናገር የተላከው መልአኩ ቅዱስ ገብርኤል ክቡር ነው። መልአኩ ቅዱስ ገብርኤል የሥላሴን መልእክቱን ይዞ የመጣው የአብ የወልድ የመንፈስ ቅዱስን እቅድ ነው ይዞ የመጣው። እግዚአብሔር በመልእክተኛ፣ እግዚአብሔር በመስዋዕት፣ እግዚአብሔር በሕግ ሳይሆን እግዚአብሔር ራሱ ሰው በመሆን ሰውን ሊያድነው እንደፈቀደ ይህንን የምስራች ይዞ መጣ። ከመላው የመላእክት ነገድ ከእልፍ አእላፋት ወትእልፊት ቅዱስ ገብርኤል ተመረጠ። ከመላው የሰው ልጅ ደግሞ ይህንን ለመስማት እመቤታችን ቅድስት ድንግል ማርያም ተመረጠች። አዎ
ታላቁ የምስራች በአዲስ ኪዳን የተነገረው በመልአክ ነው። መላእክት በአዲስ ኪዳን ሁለተኛው ከሰዎች ጋር በማመስገን የሚለውን ቤተልሔምን ለማየት ሞክረናል። አሁን ሶስተኛውን በስደት ጊዜ መልአክን እናገኛለን። በማቴዎስ ወንጌል በምዕራፍ ሁለት ላይ የማቴዎስ ወንጌል ምዕራፍ ሁለት ቁጥር 13 ላይ እነርሱም ከሄዱ በኋላ ይላል፣ ሰብአ ሰገልን ነው። እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው ይላል። ዝቅ ብለንም ቁጥር 19 ላይ ደግሞ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘ ወደ እስራኤል አገር ሂድ አለው ይላል። ቅዱሳን መላእክት በተለያየ መንገድ ይገለጣሉ። በተለያየ አርአያ ይገለጣሉ። በተለያየ ተልእኮም ይገለጣሉ። ቅዱሳን መላእክት በሽማግሌ አምሳል፣ በወጣት አምሳል፣ በምስኪን አምሳል፣ በወታደር አምሳል፣ በሰራዊት አለቃ አምሳል ይገለጣሉ። በሰው መልክ ይገለጣሉ። ቅዱሳን መላእክት የሚገለጡት እኛ በምንቋቋመው ሁኔታ፣ እኛ ልናይ በምንችልበት እይታ እንጂ በተፈጥሯቸው ልክ አይደለም። በተፈጥሮው ልክ መልአክ ቢገለጥ ሁላችንም እንደ ሞተ ሰው በድን ነው ምን ሆነው። በመብረቅ እንኳ ሰውነታችን ይቆራረጣል። በመብረቅ ድምፅ እንኳ ሰውነታችን ይርድብናል፣ ይከዳናል። ቅዱሳን መላእክት ከመብረቅ ይልቅ ግርማውያን ናቸው። ስለዚህ ቅዱሳን መላእክት በሕልም ሊገለጡ ይችላሉ፣ በራእይ ሊገለጡ ይችላሉ፣ በእውንም ሊገለጡ ይችላሉ። የሚገለጡበትን መንገድ የሚወሰነው በመንፈሳዊው ዓለም ነው። እንደ ሰውየው የመረዳት መጠን እግዚአብሔር እኔን ያስለመደኝ በዚህ በኩል ነው ብሎ የእግዚአብሔርን ድምፅ በሚጠብቅበት መንገድ ቅዱሳን መላእክት ይገለጣሉ። ስለዚህ ለጻድቁ አረጋዊ ለዮሴፍ መልአክ በሕልም ደጋግሞ ተገለጠለት። የሚደንቀው ነገር የመልአኩን መገለጥ፣ የሕልሙን መልእክት ዮሴፍ ማክበሩ ነው። የእግዚአብሔር ሰዎች መንፈሳዊ ምሪትን ይጠብቃሉ። መንፈሳዊ ምሪትም ሲመጣ ሳይዘገዩ ለሰሙት እውነት ይታዘዛሉ። መቼም ከክፉ ዘመን የሚያመልጥ ሰው የእግዚአብሔርን ድምፅ ሰምቶ የማይዘገይ ሰው ነው። የጌታችን የኢየሱስ ክርስቶስ መወለድ በተሰማ ጊዜ ሄሮድስ አገኘው እገድለው ብሎ የቤተልሔም ሕፃናትን በሙሉ በሰይፍ ስለት እንዲፈጁ አደረገ። በሜዳ በሚጫወቱበት ስፍራ በእናታቸው ጡት ላይ ያሉት ከእናታቸው ጡት እየተነጠቁ ጨቅላ የሆኑት ሕፃናት ከተኙበት ስፍራ እየተወሰዱ እንዲገደሉ ሆነ። ሰብአ ሰገል የጥበብ ሰዎች ናቸው። ኮከብ እየመራቸው እስከ ኢየሩሳሌም አደረሳቸው። እስከ ኢየሩሳሌም ከደረሱ በኋላ አሁንም ያንን መንፈሳዊ ምሪት መከተል ሲገባቸው 20 እና 15 ኪሎ ሜትር ሲቀራቸው ሄሮድስን ለመጠየቅ ወደ ቤተ መንግሥት ጎራ አሉ። እዚህ ጋር ጥበብ ተሰወረባቸው። ለሚሰግድለት ሳይሆን ለሚገድለው ለሄሮድስ የክርስቶስን መወለድ የንጉሥ መወለድን ነገሩት። ወትሮም በስልጣኑ ያልተረጋጋ ስልጣኑን ከቄሳር እጅ መንሻ አድርጎ የተቀበለ ስልጣኑን ለማቆየትም ቄሳር ግደል ሲለው የሚገድል፣ ንቀል ሲለው የሚነቅል ያ ሄሮድስ
ንጉሥ መወለዱን በሰማ ጊዜ የተረበሸ። የሚደንቀው ነገር ሄሮድስ ሕፃኑ መወለዱን አያውቅም፣ ንጉሥ መወለዱን አያውቅም። የት እንደሚወለድም የት እንደተወለደም አላወቀም። ነገር ግን ሰብአ ሰገል ላይረዳቸው ላያግዛቸው ያንን ምስጢር ለገዳይ ነገሩ። እዚህ ጋር ጥበብ አጡ። ለጌታ ሰግደው ተመለሱ። ተመልሰው ወደ ሄሮድስ ሊሄዱ ነበረ። ሕፃኑ እኮ በቤተልሔም ነው የተወለደው፣ አገኘነው፣ ሰገርንለት ሊሉ ነበር። አሁንም መልአክ ከለከላቸው። እግዚአብሔር ከልክሎ በሌላ መንገድ ወደ ሀገራቸው እንዲሄዱ አደረገ። ክርስቶስ የተወለደበትን ስፍራ አሁንም ለሄሮድስ ቢናገሩ ኖሮ ሕፃኑን ለመግደል ይዘምት ነበረ። በእነዚህ በሰብአ ሰገል በጥበብ ሰዎች ጥበብ በማጣት ብልህ ሲሳሳት ከሞኝ ይብሳል እንደሚባል፣ በእነኚህ የጥበብ ሰዎች ጥበብ ማጣት የቤተልሔም ሕፃናት አለቁ። የጌታ መልአክ ግን ለጻድቁ አረጋዊ ለዮሴፍ ሕፃኑንና እናቱን ይዞ ወደ ግብፅ እንዲሸሽ አመለከተው። በእውነት ቅዱስ ዮሴፍ፣ ጻድቁ ዮሴፍ ሊዘከር የሚገባው ሊከበር የሚገባው ታላቅ ሰው ነው። ጌታችን ኢየሱስ ክርስቶስ እንበለ ዘርአ ብእሲ በተወለደ ጊዜ እግዚአብሔር ለስጋዌው እንደ መጋረጃ አድርጎ ነው ያቆመው። በዛ ማህበረሰብ ውስጥ አንዲት ሴት ያለ ወንድ ወይም ያለ ባል ጸንሳ ከተገኘች በድንጋይ ተወግራ ትሞታለች። ያለ ወንድ ዘር እመቤታችን ጸንሳለች። ስለዚህ እርሷን ከአይሁድ ድንጋይ ከአይሁድ ውግረት ከመሞት ለማዳን ዮሴፍ እንደ መጋረጃ ሆኖ ቆመ። እግዚአብሔር መጋረጃ ሁንልኝ ሲለው መጋረጃ ሆነ። እኛ ለእግዚአብሔር የምንፈልገውን ሳይሆን እግዚአብሔር ከእኛ የሚፈልግብንን ማድረግ በእውነት ጻድቅነት ነው። ዮሴፍ አሁንም እመቤታችንን እየተራዳ ወደ ግብፅ እንዲሰደድ በመልአኩ ምሪት መጣለት። ስለዚህ በጌታችን በኢየሱስ ክርስቶስ ስደት ጊዜ ቅዱሳን መላእክት ሥራ ነበራቸው። የገዳይ ዘመን መምጣቱን የሚያመለክቱ ነበሩ። ጌታችን ኢየሱስ ክርስቶስ በሕፃንነቱ ቢሞት ድህነት አይፈጸምም። ጌታችን ኢየሱስ ክርስቶስ ክቡር ነፍሱ ለቀራንዮ ለታላቁ መሥዋዕትነት መጠበቅ አለባት። ያለ ጊዜው ለመሞት ተጠነቀቀ። ለመሞት ቢመጣም ዘሎ ወደ ሞት አልገባም። ስለዚህም ጌታችን መሰደድ በሚያስፈልግበት ዘመን ተሰደደ። ሁልጊዜ መጋፈጥ፣ ሁልጊዜ አለው ማለት፣ ሁልጊዜ ግንባርን ለጥይት መስጠት፣ ሁልጊዜ በደረቴ ቦምብ አብርዱ ማለት ይሄ መንፈሳዊነት የእምነትም ጀግንነት አይደለም። የጌታ መሰደድ የሚያመለክተን መሰደድ ባለብን ዘመን እንድንሰደድም ነው። ምክንያቱም የሕይወት መብራት አንድ ጊዜ ከጠፋች በኋላ አትበራም። ይችን ሕይወታችንን ተጠንቅቀን ለጌታ ቀን ለተጠራንበት ዓላማ ለግቡ ልናውላት ይገባል። ስለዚህ ጌታችን ያለ ጊዜው ላለመሞት ወደ ግብፅ ተሰደደ። በግብፅም ተሰዶ ሲኖር አሁንም መልአከ እግዚአብሔር ወደ ዮሴፍ መጥቶ ሕፃኑን የሚገድሉት ሙተዋልና ወደ እስራኤል ተመለሰ አለው። በመልአክ ምሪት አሁንም ወደ እስራኤል ተመለሰ። ስለዚህ ቅዱሳን መላእክት በአዲስ ኪዳን እንግዳ አይደሉም። በብዙ ክፍሎች ውስጥ ዋነኛ ተራዳዮች ሆነው እናገኛቸዋለን። አሁንም ቅዱሳን መላእክትን በአዲስ ኪዳን ውስጥ መደናገርን በማራቅ ሰዎች ሲደናገሩ፣ ግራ ሲጋቡ ያንን በማጥራት ሲራዱ እናያለን።
በፈተና ሰዓትም ቅዱሳን መላእክት አለው ሲሉ እናያለን። ጌታችን ኢየሱስ ክርስቶስ ስለ እኛ ቤዛ ኩሉ ዓለም ሆኖ ሊሞት ባለበት ዋዜማ ላይ በምሴተ ሐሙስ በለበሰው ሥጋ ተጨንቆ ተክዞ ሲጸልይ የሚያጽናና የሚያበረታ መልአክ ወደ እርሱ መጥቷል። ይሄ በእውነት ለእኛ ትልቅ አርአያ ነው። ለእግዚአብሔር ለመሞት ለእግዚአብሔር ለመሰዋት ስንዘጋጅ ሥጋችን እንደ ሥጋነቱ ሊፈራ ሊጨነቅ ይችላል። ነገር ግን በዛች ሰዓት ላይ መሥዋዕትነትን የሚያከብረው እግዚአብሔር በመሥዋዕትነት የሚከብረው እግዚአብሔር ቅዱስ መልአኩን ይልካል። እነኚህ የሚያበረቱ መላእክት፣ እነዚህ የሚያጽናኑ መላእክት ልዩ ናቸው። መላእክት የየራሳቸው የሆነ ግብር አላቸው። የየራሳቸው የሆነ ተልእኮ አላቸው። የሚያጽናናው የሚያበረታው መልአክ ልዩ ጸጋ ያለው ልዩ በረከት ያለው መዓዛው የሞት ጠረንን የሚያስወግድ ማበርታቱ ፍርሃትን የሚረግጥ ከሞት ባሻገር ያለውን ተስፋ የሚያሳይ ሰማዕታት በእሳት በፍላት ውስጥ እንዲጸኑ የሚያደርግ በሚለቀስበት ቦታ ላይ ሐሴትን የሚፈነጥቅ መልአክ ነው። በማጽናናት ተልእኮ ውስጥ ያሉ ቅዱሳን መላእክት አሉ። በሐዘንና በታላቅ ፍርሃት ውስጥ ስናልፍ እግዚአብሔር አጽናኝ መልአክ እንዲልክልን መጸለይ አለብን። ያ መልአክ ከእግዚአብሔር ዘንድ በተሰጠው ጸጋና ተልእኮ ሐዘንንና ጭንቀትን ፍርሃትና ማማጥን የማስወገድ አቅም አለው። በፈተና ሰዓት ቅዱሳን መላእክት ይመጣሉ። ጌታ በተጨነቀ ሰዓት ቅዱስ መልአክ ወደ እርሱ መጥቷል። እንደዚሁም በሐዘንን ጊዜ ቅዱሳን መላእክት አይዟችሁ አትፍሩ በሚል ቃል በሐዲስ ኪዳን በመደጋገም ሲገለጹ እናያለን። በሐዋርያት ተልእኮ ውስጥ ቅዱሳን መላእክት የእስር ቤት ደጃፎችን ሰብረው ሰንሰለትን ቆርጠው ሐዋርያትን ሲያወጡ እናነባለን። ስለዚህ ቅዱሳን መላእክት ነገ የሚፈጸመውን የሞት ፍርድ ዛሬ ሌሊት ለመሻር ሲመጡ እናነባለን። በሐዘን ጊዜ፣ በፈተና ጊዜ፣ በመደናገር ጊዜ እግዚአብሔር በቅዱሳን መላእክቱ ምሪት እኛን ባሪያዎቹን ይታደገናል። በፍርሃት ጊዜም እንደዚሁ ቅዱሳን መላእክት ይመጣሉ። ቅዱሳን መላእክት የተገለጹባቸውን ስፍራዎች ስናይ መልካም ነገርን በመፍራት እድሎችን በመፍራት ከእግዚአብሔር የመጣውን ማዳን በመፍራት ላሉ ሁሉ አትፍሩ ተብለዋል። ሰው ልጅ የሚፈራው የሚደነግጠው በክፉ ነገር ብቻ አይደለም። ያልጠበቀውን እድልና ደስታም ሲያገኝ ይደነግጣል። ስለዚህ ቅዱሳን መላእክት አትፍሩ ይላሉ። የእነሱን ግርማ ለፈሩ አትፍሩ ብለው ያረጋጋሉ። ደስታውን መቋቋም ላቃታቸውም አትፍሩ፣ ይሄ እግዚአብሔር እቅድ ነው፣ ከጸጋው የተነሳ ይህንን አድርጓል ብለውም ያረጋጋሉ። እኔ አይገባኝም፣ ይህንን ለመቀበል ብቁ አይደለሁም ለሚሉም እግዚአብሔር በራሱ ብቃት ሰዎችን እንደሚያድን የሰውና የመላእክትን ብቃታቸው እግዚአብሔር መሆኑን ይገልጻሉ። ስለዚህ በፍርሃት ወቅት ቅዱሳን መላእክት ታላቅ ተልእኮ እንዳላቸው ሐዲስ ኪዳን ይነግረናል። እንደዚሁ መጪውን ዘመን በማመልከት ቅዱሳን መላእክት ተልእኮ አላቸው። ይህንን የሚነግረን የዮሐንስ ራእይ ነው። የዮሐንስ ራእይ ከምዕራፍ አንድ እስከ ምዕራፍ ሶስት ድረስ ጌታችን ኢየሱስ ክርስቶስን እናየዋለን። ከዛ በኋላ ግን ያለውን ምስጢር የሚገልጠው መልአከ እግዚአብሔር ነው። ይህንን መልአከ እግዚአብሔር በመጨረሻው ምዕራፍ ላይ እናገኘዋለን። ይህንን መልአከ እግዚአብሔር ዮሐንስ በራእዩ እንዲህ ሲል ይገልጽልናል። ይህንንም
ያየሁትና የሰማሁት እኔ ዮሐንስ ነኝ ይላል። የዮሐንስ ራእይ ምዕራፍ 22 ቁጥር 8 ላይ ይህንንም ያየሁና የሰማሁ እኔ ዮሐንስ ነኝ፣ በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችህም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። በእውነት ዮሐንስም ትሑት ነው፣ መልአኩም ትሑት ነው። ምክንያቱም አንዱን የትሕትና መንፈስ ጠጥተዋል። ዮሐንስም የአክብሮት ስግደት መስገዱ ትሕትና ነው፣ መልአኩም አትስገድልኝ ማለቱ ትሕትና ነው። መከባበር ግን በእግዚአብሔር መንግሥት የመንግሥቱ አባላት የሚታወቁበት መልክ ነው። ስለዚህም የዮሐንስ ራእይን ስናይ እስከ ምጽአትና ከምጽአት በኋላ ስላለው ስለ ዘላለም ዘመን የሚናገር ነው። ስለ ዘመን ፍጻሜና ስለ ዘላለም ጅማሬ የሚናገር መጽሐፍ ነው። የዮሐንስ ራእይ በቅዱስ መልአክ እንደተገለጠ የዮሐንስ ራእይ በቅዱስ መልአክ ገላጭነት ለዮሐንስ ይህንን ምስጢር ይገልጥ ዘንድ በተላከ መልአክ እንደተብራራ እናያለን። አዎ በዘላለም ውስጥ ያሉ መላእክት በጊዜ ውስጥ ያለውን ያውቃሉ። ምክንያቱም ዘላለም ከጊዜ በላይ ነውና። ይሄ ሁሉ ምስጢር ግን ሊገለጥ የሚችለው በእግዚአብሔር ፈቃድ ነው። መላእክት አሁንም በአዲስ ኪዳን ስንመለከት በኃጢአተኛ መመለስ የሚደሰቱ ሆነው እናገኛቸዋለን። በአንድ ኃጢአተኛ መመለስ ነው፣ የሚደንቅ ነገር ነው። በአንድ ኃጢአተኛ የአንድ ነፍስን ዋጋ የሚያውቁ ከሰዎች ይልቅ መላእክት ናቸው። በአንድ ኃጢአተኛ መመለስ የሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ እንደገና ቁጥር 10ን የምናነበዋለን። እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል፣ ደስታ ይሆናል። አሁንም ቁጥር 10 ላይ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። ቅዱሳን መላእክት በኃጢአተኛ መመለስ ይደሰታሉ፣ በኃጢአተኛ መመለስ ይዘምራሉ። የሚወዱት ጌታቸው የሚወደው ልጁ ተገኝቶለታልና ደስታቸውን ይገልጣሉ። ቅዱሳን መላእክት የልጅ ደስታ፣ የትዳር ደስታ፣ የመኸር ደስታ የላቸው። ቅዱሳን መላእክት የድል ደስታ የላቸው። እነዚህ ቅዱሳን መላእክት አሸንፈዋል። እነዚህ ቅዱሳን መላእክት መኸራቸው የእግዚአብሔር ምስጋና ነው። እነዚህ ቅዱሳን መላእክት ትዳራቸው ራሱ እግዚአብሔር ነው። ነገር ግን በአንድ ኃጢአተኛ መመለስ ይደሰታሉ። በአንድ ኃጢአተኛ መጥፋት ያዘነ በአንድ ኃጢአተኛ መመለስ ይደሰታል። ስለዚህ ቅዱሳን መላእክት በኃጢአት ስንጠፋ ያዝናሉ፣ ስንመለስ ደግሞ ከማንም ቀድመው ያውቃሉ፣ ይደሰታሉ። እግዚአብሔር ሆይ የጠፋው ልጅ ተገኘ፣ ታስብለት የነበረው ልጅ ተገኘ፣ በነቢያት በሐዋርያት በመጻሕፍት ስትመክረው እምቢ ብሎ የነበረው ልጅ ተገኘ፣ እንኳን ደስ አለህ እያሉ ያመሰግናሉ። የእግዚአብሔር ደስታ ደስታቸው ነው። ቅዱሳን መላእክት ሌላ ደስታም የላቸው፣ የእግዚአብሔር ደስታ ደስታቸው ነው። በአንድ ኃጢአተኛ መመለስ ቅዱሳን መላእክት ያመሰግናሉ። የሚያመሰግኑ የሚደሰቱ በኃጢአተኛው መጥፋት ያዘኑ የጸለዩ ናቸው። ያልጸለየ ሊደሰት አይችልም። የሚደሰት የሚያመሰግን የጠበቀ ነው። ስዕለት ያለበት ነው። ናፍቆት ያለው ነው። በኃጢአተኛው መመለስ ቅዱሳን መላእክት ያዝናሉ። ለኃጢአተኛው መመለስ ይጸልያሉ። ለኃጢአተኛው መመለስ ይራዳሉ።
በተመለሰ ጊዜ ይደሰታሉ፣ ያመሰግናሉ። ስለዚህ በአዲስ ኪዳን ቅዱሳን መላእክት ኃጢአተኞችን የማይንቁ ለኃጢአተኞች ግን የሚለምኑ በኃጢአተኛ መመለስ የሚደሰቱ መሆናቸውን እናነባለን። አንድ ኃጢአተኛ ሲመለስ በምን አወቁ? አንድ ኃጢአተኛ ሲጠፋ ስላወቁ ነው። አንድ ኃጢአተኛ ሲመለስ በምን ተገነዘቡ? አንድ ኃጢአተኛ ሲጠፋ ስላወቁ ነው። ቅዱሳን መላእክት አዋቂዎች ናቸው። የእኛ በምድር ላይ ያለን ጉዞ፣ በምድር ላይ ያለን አኗኗር በሰማይ ራቁትን እንደ መቆም ያህል ተገልጠን እንታያለን። እኛ ስለ ሰማይ ግንዛቤ ላይኖረን ይችላል። ሰማይ ግን ስለ ምድር ግንዛቤ አለው። እኛ ሰማይን ለማየት የሥጋ ግርዶሽ አለብን፣ የዓለም ግርዶሽ አለብን፣ የጠላት የድንቁርና ግርዶሽ አለብን። ሰማይ እኛን ለማየት ግን ከመጋረጃ ውጭ ነው። ክብር ምስጋና ለእግዚአብሔር ይሁን። መላእክት በአዲስ ኪዳን አሁንም ወንጌልን በመስበክ እናገኛቸዋለን። ከሰው ልጆች ወገን የመጀመሪያ ወንጌላዊት ድህነተ ዓለምን የአዳኙን ነገር የሰበከች የተረከች እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ከሐዋርያት በፊት የነበረች ሐዋርያዊት እናት ናት። ከወንጌላውያን በፊት የነበረች ወንጌላዊት እናት ናት። ለእመቤታችን ለቅድስት ድንግል ማርያም ወንጌልን የነገረ ብስራትን የነገረ የክርስቶስን ሰው መሆን የነገረው ግን መልአኩ ገብርኤል ነው። ስለዚህ መላእክት የመጀመሪያውን ወንጌል በመስበክ በሐዲስ ኪዳን ይታወቃሉ። ወንጌል የምንለው አሁንም የትንሣኤው ዜና ነው። ትንሣኤውን ለሴቶች ያበሰሩ ለሴቶች የገለጡ ክርስቶስ ተነስቷል እንደተናገረ በእውነት ክርስቶስ ተነስቷል እንደተናገረ በገሊላ ይቀድማቸዋል እያሉ ትንሣኤውን የመሰከሩ ቅዱሳን መላእክት ናቸው። የመጀመሪያይቱ ቤተ ክርስቲያን ብርቱ የሆነ የመላእክት ተራዳይነትን አይታለች። ቅዱሳን መላእክት ወንጌላውያንን ይረዱ ነበረ። እነ ፊልጶስን ይረዱ ነበረ። ቅዱሳን መላእክት እነ ጴጥሮስን እነ ጳውሎስን ያግዙ ነበረ። የመጀመሪያይቱ ቤተ ክርስቲያን የመላእክት እገዛ በብርቱ ነበራት። አሁንም ቅድስት ቤተ ክርስቲያን የመላእክት ጥበቃ፣ የመላእክት ከለላ፣ የመላእክት ረድኤት አልተለያትም። ምክንያቱም ቅዱሳን መላእክት የእግዚአብሔርን ንብረት ነው የሚጠብቁት። ቤተ ክርስቲያን የእግዚአብሔር ንብረት ናት። የእግዚአብሔር ሀብት ናት። የእግዚአብሔር ወርቅ ናት። ክርስቶስ በአደባባይ የተራቆተላት ደሙን ያፈሰሰላት ያላፈረባት ሙሽሪት ናት። እርሷን ቅዱሳን መላእክት ይጠብቃሉ። አዎ ወንጌልን በመስበክ ቅዱሳን መላእክትን እናገኛለን። ይህ ብቻ አይደለም። በአዲስ ኪዳን ጸሎትን በማሳረግ ቅዱሳን መላእክት ይታያሉ። በራእይ ዮሐንስ በምዕራፍ ስምንት ላይ ከቁጥር አንድ ጀምሮ እንዲህ ይላል፣ ሰባተኛውም ማኅተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ። ልብ አድርጉ፣ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። ሰባት ሊቃነ መላእክት፣ ሰባትም መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ስለዚህ ቅዱሳን መላእክት ጸሎትን በማሳረግ በዚህ ስፍራ ላይ ይታያሉ። የዕጣኑም አገልግሎት ጸሎትን ማሳረግ ነው። ዕጣኑ ልክ ሲጨመር ቀጥታ አድራሻው ወደ ላይ ነው። ጸሎትም ልክ እንደዚሁ አድራሻው ወደ ላይ ነው።
ዕጣኑ ወደ ላይ ሲወጣ በመዓዛ ነው የሚወጣው። የቅዱሳን ጸሎትን በእግዚአብሔር ፊት ምዑዝ ነው፣ ጣፋጭ ነው። አዎ በአዲስ ኪዳን ቅዱሳን መላእክት በተለያየ መልኩ ተገልጸዋል፣ ተብራርተዋል። ሊቃውንቶች ይህንን አንድ በአንድ ነገረ መላእክትን ሲተርኩ በብዙ ልንረዳው እንችላለን። እኛ እያየን ያለነው በጨረፍታ ነው። ቅዱሳን መላእክት ከቁጥር ውጭ መሆናቸውን እናውቃለን፣ ተነጋግረናል። እልፍ አእላፋት ወትእልፊት ናቸው። ቁጥራቸውን እግዚአብሔር እንጂ ፍጡር አያውቀው። እነዚህ ሁሉ ቅዱሳን መላእክት እያሉት ነው እንደዚህ ያለን ርኩሳን እኛን የሚወደን እግዚአብሔር። እነዚህ ሁሉ የማይደክሙ አገልጋዮች፣ አመስጋኞች እያሉት ነው እኛን ተመስገን በሉኝ የሚለን። ያውም ከረከሰ አፍ የሚወጣ ያውም ከመንታ ምንጭ የሚወጣ ይህንን ምስጋናችንን ነው የሚፈልግ። የሚደንቅ ነው። የእነዚህ ሁሉ ቅዱሳን መላእክትን ቀን ሰጥተን መታሰቢያ እናድርግላቸው ብንል ቀን ሰጥተን መታሰቢያ እናድርግላቸው ብንል ዓለም ከተፈጠረ ጀምሮ እስከ ዛሬዋ ቀን ድረስ ያሉት ቀናት አይበቋቸውም። ስለዚህ አባቶቻችን ምን አደረጉ? ህዳር 13 ቀንን የአእላፋት በዓል፣ የአእላፋት መላእክት በዓል ብለው ሰየሙት። በእግዚአብሔር አብ ቀን ለምን ተሰየሙ? አለቃቸው እግዚአብሔር አብ ነውና፣ ፈጣሪያቸው እግዚአብሔር አብ ነውና፣ በእርሱ ስም አእላፋት መላእክት በሙሉ ይታሰቡ ብለው ቀኑን ሰይመውታል። በእውነት የጻድቅ መታሰቢያ ለበረከት ነው ይላል። ቅዱሳን መላእክት ሊታሰቡ ይገባቸዋል። የቤተ ክርስቲያን አፍቃሪዎች፣ የምእመናን ወዳጆች፣ ደከመን ሰለቸን ሳይሉ ኃጢአተኛውን ሳይቀር የሚጠብቁ ቅዱሳን መላእክት፣ በኃጢአተኛ መመለስ የሚደሰቱ፣ ለቤተ ክርስቲያን አባል ሲጨመር፣ ለሰማይ አባል ሲጨመር የሚዘምሩ ቅዱሳን መላእክት መከበር መታሰብ ይገባቸዋል። ልብ አድርጉ ወገኖቼ፣ የጦር ጀግኖች በጦር ሰፈር ሐውልት ሲቆምላቸው ቅር አይለንም። ደራሲያን በስፍራቸው ሲከበሩ፣ የተለያየ ተግባር ያደረጉ ሰዎች ጎዳናው በእነሱ ስም ሲሰየምላቸው፣ ይሄ ቀን የገሌ ቀን ነው ተብሎ ሲሰየምላቸው ማንም አይከፈውም። መጽሐፍ ቅዱስን ይዘናል የሚሉ ቅዱሳን መላእክት ሲታሰቡ ሊከፋቸው አይገባም። ምክንያቱም ሁሉም የሚታሰበው ባገለገለበት አውድ ነው። ቅዱሳን መላእክት ያገለገሉት የእግዚአብሔርን መንግሥት ነው። ስለዚህ በእግዚአብሔር መንግሥት መታሰብ አለባቸው። ክርስቲያንነት ማለት አማኝነት ማለት ወዳጅነትን የሚያከብር ውለታን የማይረሳ እግዚአብሔርን ለሚያገለግሉ ዋጋ የሚሰጥ ነው። እግዚአብሔርን ለሚያገለግሉ ዋጋ ካልሰጠን የእኛ ማገልገል ዋጋ አለው ብለን አናምንም። ስለዚህ ለማገልገል አንነሳሳም። ያገለገሉ ሲከበሩ እኛም ለመክበር እናገለግላለን። ምስጋና ለአምላካችን ለእግዚአብሔር ይሁን። የቅዱሳን መላእክት ረድኤት በረከት በሁላችን ላይ ይደርብን። ቅዱሳን መላእክትን ወዳጅ አድርጎ የሰጠን አብ ወልድ መንፈስ ቅዱስ አንድ አምላክ ምስጋናው ከጽንፍ እስከ ጽንፍ የተመሰገነ ይሁን። የሁሉ አምላክ የሁሉ ብርሃን ጌታችን እግዚአብሔር እናመሰግንሃለን። በቸርነትህና ሊለካ በማይችለው ፍቅር የዛሬ ሰው ስላልከን ክብርም ምስጋናም ውዳሴ አምልኮት ለአንተ እናቀርብልሃለን። ስለ ቅዱሳን መላእክት ስለ እነዚህ ሁሉ ወዳጆቻችን ደግሞ ጌታ ሆይ እንድናወራ፣ እንድንናገር፣ እንድናስብ፣ እንድንዘክር ስለፈቀድክልን ተመስገን። ይሄ ሁሉ ወዳጅ እያለን ለምንድን ነው ብቸኛ ነኝ የምንለው? እነዚህ ሁሉ ቅዱሳን ሳሉልን ለምንድን ነው የምንታወከው? እግዚአብሔር ሆይ በቅዱሳን መላእክት በኩል ለልጆች ስላደረግከው ጥበቃ፣ ማዳን፣ ትድግና ሁሉ ምስጋና እናቀርብልሃለን። ለወንጌል አገልግሎት እነዚህን ቅዱሳን መላእክት ስላፋጠንክ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
ነው።